ውድ የዊነር ስዊት ቲቪ እንዲሁም የህይወት ስፓይ ታምራት አገልግሎት ቤተክርስቲያን ቤተሰቦች በሙሉ እንኳን ደስ አላችሁ። በአዲስ አበባ ሲምሲ አጥቢያ እየተገነባ ያለው የቤተክርስቲያኑ ግዙፍ ህንጻ የደረሰበትን ስንገልጽ በታላቅ ደስታ። ይህ ህንጻ በይዘቱ ከፊት ለፊትና ከበስተጀርባ ባለ 6 ወለል ፎቆች ያሉት ሲሆን አሁን ያለበት ደረጃ ከበስተጀርባ ያለው ህንጻ ተጠናቆ ጣሪያ መልበስ ብቻ ይቀረው ሲሆን ከፊት ለፊት ያለው ህንጻ 2 ወለል ብቻ ይቀራል። እንዲበሉ ከኔ ጋር አንተ ለማምለክ የወደዱ ኤው ጀመረኝ ለማመስገን በቅዱስ መቋደዱ እንዲበሉ ከኔ ጋር አንተ ለማምለክ። ከሁለቱ ፎቆች መሃል የሚገኘው የቤተክርስቲያኒቷ ያምልኮ አዳራሽ የፊኒሺንግ ስራ መጀመሩ ስንገልጽ በታላቅ ደስታ። እዚህ እስክንደርስ ድረስ በጸሎትም በገንዘብም ከጎናችን ለነበራችሁ በሙሉ እግዚአብሔር ይባርካችሁ እያልን ከዚህ በመቀጠል ያሉት ሥራዎች ላይ አሻራችሁን ልታሳርፉ በጌታ ፍቅር እንጠይቃለን። መደገፍ ለምትፈልጉ ስክሪን ላይ ባለው የባንክ ቁጥር መላክ ትችላላችሁ። ለበለጠ መረጃ 0911 54 13 12 መደወል ትችላላችሁ። አሸንፈን ጀምረናል። አሸንፈን ጀምረናል።